Good morning, Menfi. Yes, I'm a needle. Timurt? Timurt a bit. Malit. Malit, Timurt a bit? Yeah. Bay, Timurt a bit. Auto. Auto. Antes, Timurt a bit? Auto. Anyway, ahun nasun Timurt a bit was CJ. Sherman ahun holiday hedol. La and Samantha Kul, Sweden hedo. ስለዚህ ስፖርት አንሰራም እነሱ ወስጄ እኔ ጸጉር ቤት ሄዳለሁ ይሄ ያደገው ከለር የራሴ ከለር ማለት አይ ዶንት ኖ እንደዚህ ሶስት ከለር ልዩነት ሲኖር ደስ አይለኝም ስለዚህ ጸጉር ቤት ሄጄ እሱን እሰራለሁ እስከዛ ድረስ እዛ ስራ ስራለሁ ከዛ በኋላ መስሪያ ቤት መሄድ ነው እና ማታ እንግዲህ ፊት ፊት አለ እሱ ነው ፕላን አይደል ፕላን እነሱ ስራ እየሰሩ ነው about እና ቆረጣው ጫፍ ጫፉንም እስካሁን እርጥብ ነው እንግዲህ ግን ሁሌ ሲቆረጥ ጸጉሬ ይለወጣል እንዴት አርጎ እንደሚደርቅ ከርሉ ይሄ በጣም አጭር ይሆናል because ከርሉ ሞር ከርል ያረጋል ከገባችሁ ምሎ ግን ከለሩ እንደዚህ አንድ ሲሆን ይሻላል እንግዲህ ጸጉሬ ጥቁር ስለሆነ ወደዚህ ከለር መለወጥ አይቻልም ቀስ በቀስ ነው ያደገ ሲሄድ more highlight እየጨመረን እንሄዳለን oh my god ጸጉሬ ሁሌ ሲቆረጥ እስከምለምደው በጣም አዲስ ይሆንብኛል ግን እንግዲህ ጸጉር ቤት እኔ የምጠቀመው ፕሮዳክት የለውም እዛ ስለዚህ የራሱን እቃ ነው የቀባው ጸጉሬ ውስጥ ግን አይስማማኝም ሁሌ ስለዚህ ቤት ስደርስ ሁሌ ትንሽ እርጥብ አድርጌ የራሴን ፕሮዳክት ቀባዋለሁ anyway ረምኮ ለእኔ ምግብ አዞልኝ ነበር እሳ ዳቦ ነው መሰለኝ ያ ዳቦ እንቁላል እና አትክልት እና ምን ያለው ከታያችሁ አይ ዶንት ኖ አሁን በልቼ ስራዬን እየሰራው ነው ባይ ዘ ዌይ አዲስ ሱሪ ነው የለበስኩኝ ዛሬ ታያችኋል እና ይሄ ሱሪ ይቆሃላ ስላለው እና አዲስ ሱሪ የሰኞ ዌብሾፕ ላይ የሚወጣ ሱሪ ነው jeans collection and nabata modijallo anyway tini saat qarren kaza lijochun heji amtiche wede fetfet no zare lijochu temellesu katmirtet menfi yetalle menfi esti asayen spin shararit na yetalle wow shararit unchi kai wow spin spin but it's spinny balallo it's okay by the way አሁን ደርቆ ይሄም ይመስላል በጣም አጭር ይመስላል አሁን right fit fit ጨረስን ምግብ አዝዤ ነበር ቤት ሮጬ ልጆቹን ያው ቤት ትቼ ወዲያው ነው የወጣሁት ምንም እራት ሳልበላ ወይንም አገና አልተሰራምም ነበር ሁሌ አንድ አይነት ነው የማዘው ይሄ የጃፓኒዝ ኑዶልስ ዊዝ ቺከን ከዶሮ ጋር አሁን 8:30 ነው ወደ ቤት ሄጄ ከረምኮ ጋር የምነጋገር ነገር አለ ስለስራ ከዛ ዳትስ ኢት ሪላክስ ማድረግ ነው